ኑን ተዋውስ መልካሙን እንጋራ ዲናችንን እንወቅ አለብን አደራ السلام عليكم ورحمة الله كسراو بحري يتنسى بزو جزي أبروات أين ورح سيمت آسيمت آغن يبيتسبون هنيتا يك أينيال دبابون ياشتال زورياون ينفنفل كفت تتوت يهدون قجو وديتاون نيت أيقال بيات أيقال عندن جزي دغمو በገዛ ሚስቱ ላይ ድንገተኛ ፍተሻ ያካሂዳል። አዘናግቶ ስልክሽን አምጪ ይላታል። ከዚያም የደወለችውንና የተደወለላትን ቁጥሮች እያየ ምርመራ ያደርጋል። ማን ነው ምንድናት እያለ ጉዳዩንም ሲፈልግ ያከረዋል። ሲሻው ደግሞ ያለዝባል። የሆነ ቀን ደግሞ ጓዳ ገብቶ የሆነ ነገር ሲፈልግ አንድ ደብተር አገኘ። የእጅ ጽሑፉ የሷን ደብተሩን ወደ ቦታው መለሰና ምሽት መተኛቷን ሲያረጋግጥ ቀስ ብሎ ወደ ሳሎን መጣ። አገላበጠ። በዚህኛው ገጽ ስዕል፣ ወዲያ ግጥም፣ ወዲያ ጥቅስ፣ ወዲያ ትዝታና ናፍቆት። ከፊሉ አሳቀው፣ ሌላው አስደመመው፣ ሌላው አሳዘነው። ትንፋሹን ውጦ አነበበ። ለማን ይሁን ለኔ ወይስ ለሌላ? እኔን አስቀምጣ ከሌላ ጀምራ ይሁን? ልቀስቀሳት አልቀስቀሳት እያለ ወደ መኝታው ተመለሰ። እንዲሁ እንዳፈጠጠ አደረ። ጠዋት ላይ ሊያፋጥጣት ቀጠሮ ይዟል። ሚስቱ ብዙን ጊዜ ብቻዋን ስለምትሆን የነፍሷን ወሬ የምትተነፍስበት ደብተሯ ነበር። አንዳንድ ወንዶች ሚስታቸው ላይ ያላቸው ስልጣን ፍጹምና 100% ይመስላቸዋል። ስለምታስበው ነገር፣ ስለ እቅዷ፣ ስለ ውስጧ፣ ስላለፈው ህይወቷ፣ ስለ ሁሉ ነገሯ ማወቅ ይፈልጋሉ። ያውም ላይጠቅማቸው ነገር። የት ዋልሽ? የት አደርሽ? ማን ደወለ? ማንን አገኘሽ? ከሷ አንጻር በምትሰራው ሥራ በኩል ብቻ ጀነት የምትገባ ይመስላችኋል። ከባል አንጻር ልትወጣቸው የሚገቡ ግዴታዎች እንዳሉ ሆነው ሴት ልጅ ብቻዋን ሰው ናት። ነገም በቂያማ ቀን ስለ ሶላቷ፣ ስለ ጾሟ፣ ስለ ሰደቃ፣ ስለ መልካም ሥራዎቿ ሁሉ የምትጠየቀው እርሷ ብቻ ናት። ሴት ልጅ በራስዋ ነፃ ናት። ሀብት የማፍራት፣ ከገንዘቧ ለፈለገችው የመስጠት፣ የመሸጥ፣ የመለወጥ መብት አላት። እናንተ ሴቶች ለምን ከጌጦቻችሁ አይሆንም መጽውቱ ይላሉ ሐቢቢ ሊያበረታቷቸው። ወዳጄ እስቲ ንገረኝ፣ አንተ 100% ለሚስትህ ግልጽ ነህን? 100% ሁሉን ነገር በዝርዝር ትነግራታለህን? በትዳር ዓለም ውስጥ ትልቁ ቁም ነገር መተማመንና መከባበር ነው። ባልና ሚስት ተጋግዘው ምድራዊ ሕይወትን ያሳምሩ ዘንድ ወደዚህች ዓለም የተላኩ ጥንዶች ናቸው። ዘውጅና ዘውጃ፣ ግማሽ ዘውጅ የለም። ዓለም የልፋት ምድር ከሆነች ባልና ሚስት ደግሞ ተጠምደው ምድርን የሚያልሙ አራሾች ናቸው። በአንድ በሬ አይታረስም። የትዳር ግንኙነት የባሪያና የሎሌ፣ የአሰሪና ሰራተኛ፣ የበላይና የበታች፣ የገራፊና የተገራፊ፣ የተቆጣጣሪና የተቀጣሪ አይደለም። ባል በሚስት ላይ መብት እንዳለው ሁሉ ሚስትም በባልም ላይ መብት አላት። ባል በሚስቱ አይቅና፣
የትዳር ህይወቱንም ከአደጋ አይጠብቅ አይባልም። ደዩስ ጀነት አይገባም። ሆኖም ግን በትንሽ ትልቁ አይተራጠር። ራሱንም ሆነ ተጣማሪውን አያሳምም። ለራሱም ሆነ ለትዳር ጓደኛው ተከታታይና የማያቋርጥ ፈተና አይሁን። ሚስትም እንደዚያው። እናም ወዳጄ በደስታ መኖር ከፈለክ ተረጋግተህ ኑር። የገዛ አጋርህን አትሰልል። በሆነ ባልሆነው አትጠርጥር። ለቤትህ ተቆርቋሪ አንተ ብቻ ትመስል እንደ ገባህ ሁለመናዋን ብለህ አትፈትሽ። ህሊና እንጂ ቁጥጥር ከጥፋት አያድንም። ወዳጄ እየኖርክ ያለኸው ከማታውቀው አሊያም ከጠላት ጋር አይደለም። ስለዚህ በወገን ላይ ጦር መተኮስ አግባብ አይደለም። ከወገንህ ጋር በሰላምና በፍቅር መኖር ነው የሚሻለው። በጎ መጠርጠሩና መተማመኑ ነው የሚበጀው። ሰውን ከሱ በግልጽ ባየነው ነገር ጋር አብረነው እንኖራለን። ውስጡን ለውስጥ አዋቂ ጌታ አላህ ሱብሓነሁ ወተዓላ እንተዋለን። የልብ መርማሪና ተቆጣጣሪ አላህ እንጂ እኛ አይደለንም። የጠረጠርነውም ሰው ከኛ የተሻለ ሆኖ ሊገኝ ይችላል። ከሰው ላይ ነውር ለማግኘት አነፍንፎ የሚከታተልን ሰው አላህ የእርሱን ነውር ይከታተላል፣ በመጨረሻም እሱን ራሱን ያዋርደዋል። መከታተል ሰውን እልህ ውስጥ መክተት ነገርንም ማባባስ ነው የሚሆነው። ማባባስ ስንል የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ትዝ አለኝ። የሰውን ነውር የምትከተል ከሆነ ታበላሻቸዋለህ። በአቡ ዳውድና ኢብኑ ሕባን እንደዘገቡት አጂብ አልኩኝ። ታበላሻቸዋለህ ምን ማለት ይሆን? ትልቅ ጥያቄ ነው። አላህ ስብሓነ ወተዓላ በሰማነው የምንጠቀም ያርገን። ስብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አን አልሐምዱ ሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።